ታናሽ ወንድሟ ነኝ እና ያው እዚህ የተገኘ ነው ወንጌል መስራውን ስራ ስለማግዛትና አብሪያት ብዙ ነገሮችን ስለምንሰራ ነው። እሷ ዋናውን ስራ የምትሰራው እሷ ናት። ዋናውን ስራ ስትራክቸር ስከሻርጋ ስዕሉን አስተካክለም ብላ ሞር የሚያስቸግራት ቦታ አሁን ለምሳሌ እንጨት አሁን ለመቁረጥ ማሽን ያስፈልጋል። ቺስቶ የሚባለው ማሽን አለና እሷ አሁን መሰንጠቂያ ነው እሱን አሁን እሷ ለከታ ተሰጠኝ። ማሽኑ እዚህ ስለሌለ እኔ ነኝ እጄ ማስቆርጠውና ይሄ አንዳንድ ቻሌንጅ የሚያደርጉን ነገሮች አሉ እና በዚህ አግዛታለሁ እና ስትሰራ ደግሞ ግባት ላይ ቀለም ያስፈልጋል። ቀለሙንም መቀባት አግዛታለሁ። ሞር ግን ዋናው የሷ ነው። መጀመሪያ የምትሰራው ስራ እሷ ነው። የሚያስቸግራት ይሄ ነው ማለት ነው። አሁን ብርጭቆ እኔን መፋቅ እኔ አሁን እሱን አግዛታለሁ። ሞር የኔ ስራ ነው የሚሆነው ማለት ነው። ምክንያቱም አንዳንድ ይሄ ኤምዲኤፎቹ ማለት ነው አይነት አላቸው። በርግጥ እነዚህ አይነት አላቸው። ያው ፍራሙ በመታሽበት ሰዓት የመበላሸት እንትን አለው እና ያንንም ደግሞ ራፍ አድርጋ ቀለም ቀብታ እሷ ናት በምታስተካክለው ልክ እንደዛኛው ማለት ነው። ኢንፎርሜሽን ፎር ኦል ሚሊዮን እና ስንሰራ መፋቅ አለበት። ካልፋቅ ነው ደግሞ ኮላ መጀመሪያ እንቀባዋለን። አሁን ይሄን የመጀመሪያውን አሁን ለምሳሌ ፊኒሺንግ እንጨት ላይ የሚሰሩ ስራዎች ሰዎች ያቁታል። መጀመሪያ ዜሮ አድርግ ይባላል እንጂ ዝም ብለሽ ከቀባሽ ኮላ ራሱ ሳትቀቢ ዝም ብለሽ ብትቀቢ ቀለሙ የመበላሸት ሁኔታ አለው። ይሄ ደግሞ ሞር አይን የሚያየው ነው እና ስለዚህ ይሄንን መፈክፈጉን እንደዚህ አግዛታለሁ። ቀለሙን አሁን ደግሞ ሞር ቻሌንጅ የሆነብን ነገር ቀለም ነው። ቀለም ስንቀባው ኤምዲኤፍ ስለሆነ ይሄኛው ማለት ነው አይዝልንም በደንብ ማለት ነው። ስለዚህ መድመቅ አለበት። ምክንያቱም አይን የሚታይ ስለሆነ ሚስብ ማራኪ መሆን ስላለበት እሱንም ደጋግመን እንቀባዋለን። በዛን ሰዓት ደግሞ ያው የቀለም ግብአትም የመቀነስ ሁኔታ አለው እና እሱ ቻሌንጅ ሆነብን። ታደራጁና ገበያሽም እየተስፋፋ ቢመጣ ኦርደር የሚያደርጉ ሰዎች ቢበዙ ጥሩ መስሪያ ቦታ ቢኖርሽ የሥራ ዕድል የሚፈጠርለት ምን ያህል ሊሆን ይችላል? ያው በትንሹ እስከ 4 ሰውና እስከ 5 ሰው ሊያስፈልግ ይችላል። ለምሳሌ እኔ አሁን እነዚህ ምስማሮች በመመታበት ጊዜ ብቻዬን ነው የምመታው እና ደግሞ ከስራ በኋላ ማታ ማታ እንዲሁም ደግሞ ቅዳሜና እሁድ ነው የምመታው ምስማሮቹን ማለት ነው። ስለዚህ በአንድ ቀን አልጨርስም። በአንድ ቀን ምስማር መትቼ አልጨርስም። እንደ የዲዛይኑ እንትን ቀናቶች ሊፈጅ ይችላል። ስለዚህ ያ ግን ምስማር ለሚመታ ሰው አንድ ሰው ከተዘጋጀ እነዚህ ቦርዶቹን ደግሞ አስተካክሎ ለሚያስቀምጥ ሰው ቢኖር ሞር ስራውም ፋሲሊቴት ቅልጥፍና ይኖረዋል። በአጭር ጊዜ ውስጥ ስራዎችን መስራት ይቻላል ማለት ነው። አሁን አንቺ በዚህ ሰዓት ምንድነው የምትፈልጊው? ይሄን ስራ ማስፋፋት ትፈልጊያለሽ ነው ወይስ እንደዚሁ ጎን ለጎን እያስኬድሽ ላዘዘሽ ሰው ብቻ እየሰራሽ ነው? ማስፋፋት ትፈልጊያለሽ? ማስፋፋት ትፈልጋለሁ። በተለይ ደግሞ ለተቋማቶች፣ ለድርጅቶች ሎጎ መስራት ትፈልጋለሁ። እንዲሁም የተለያዩ ዲዛይኖችን ሞር አድቫንስድ ወደ ሆነው አርት መምጣት ትፈልጋለሁ። ፖርትሬት እስካሁን አልሰራሁኝም። ፖርትሬት መስራት አሳባለኝ። እንዲሁም ደግሞ በጣም ትልልቅ የሆኑ አድቫንስድ የሆኑ ስራዎችንም የመስራት ፕላን አለኝ። ስለዚህ የማስፋፋት ሀሳብ አለኝ።
ከዋንጌ ጋር አንድ ቢሮ ላይ ነው የምንሰራው እና በተለያዩ ኢቨንቶች በተለያዩ የፎቶ አውደ ርዕይ ፕሮግራሞችን ስናዘጋጅ በአጋጣሚ ሆኖ አንድ ቢሮ ስለምንሰራ ስራዎችን ስንሰራ የተለየ ነገር የመስራት ተሰጥኦ አላት ሁሌም ማለት ነው። ከዛ የሆነ ሰዓት ላይ እንደዚህ አይነት ስራዎችን የምትሰራቸውን በሞባይል በቴሌግራሞች በመትለቃቸው ነገር ስናያቸው በአጋጣሚዎች ሆኖ ይህን ነገር ብትሰሪልንስ በሚል በትዕዛዝ መጠየቅ ጀመረ። ከዛ በኋላ አንድ ሁለት ሰራተኛ እያለ አሰርታ ስታመጣ በጣም የተለየ ነው ጥበቡ። ሁለተኛ ነገር ደግሞ እንደዚህ ዲኮሮች የፎቶ ዲኮሮችን በካርቶን የሚሰር በቀላል ነገር ወጪ የማያስወጡትን ደቂቃዎች ወይም ብር ሳናወጣ ሰርታ እኛን ሰርፕራይዝ ታደርገናለች ቢሮ ላይ። ከዛ አንጻር ነው እኔ ለእሷ ላሰራ ያሰብኩት። ከዛ በኋላ ግን የራሴን ይሄኛውን በምፈልገው መጠን መስቀሉን አሰርቻታለሁ። ቀጣይ ደግሞ ሁለት ለሰው ስጦታ አስጃታለሁ፣ ያው ቶሎ ታደርስልኛለች ብዬ አስባለሁ። እኛ ጋር ስራ የዌብሳይት ኬስቲን ባለሙያ ናት እዛ ላይ ያሉትን። ነገር ግን ከሙያዋ ከዛ ቢሮ ካላት ከባህሪዋ አንጻር በጣም ዝምተኛ ናት። ከሌላው ሰው ጋር ደግሞ በጣም ተግባቢ ናት። ከቢሮ ሰራተኛ ጋር ስራዋን ብቻ ትኩረት አድርጋ የምትሰራ ሴት ናት። ሌላው በጣም መልካም ባህሪ ያላት አዳዲስ ነገሮችን እኛ ስንፈልግ ኮምፒውተር ላይም አንዳንድ ነገሮችን ወንጌ ጠርተን ስናናግራት ሰፋ ባለ እኛ በፈለግነው ብቻ ሳይሆን አስፍታ በስነ ስርዓት ቁጭ ብላ አሳይታን እኛን አበረታታ ነው የምትሄደው። የተለዩ ነገሮች አዳዲስ ነገሮች እንድንለምድ ትፈልጋለች። እኛም በዛ ልክ ያው ስራዎቹ አስደናቂ ስለሆኑ ከእሷ ጋር አብረን የመስራቱ እንትን በጣም ከፍተኛ ነው። የማስፋት ስራ ስትሰራ የሰው ኃይል ትቀጥራለች። ስለዚህ የስራ እድል ፈጠራንም ወጣቶችን ቤት ቁጭ ያሉ ወጣቶችንም የተወሰነ ያህል እሷ እንትን ታደርጋለች ብዬ አስባለሁ። ይቀንሳል፣ የስራ አጥ ወጣትን ይቀንሳል። ሁለተኛ በእሷ ሙያ ሆነው ነገር ግን እነዚህን ክሮችና የምትገዛቸው ማቴሪያሎች መግዛት ለማይችሉ ልጆች እሷ ጋር ተቀጥረው ቢሰሩ ራሳቸውን የሚያወጡበት ነገር ሰፊ ነው ብዬ አስባለሁ። ስለዚህ አስተዳደሩ ድጋፍ ቢያደርግላቸው አንዱ የስራ አጥ ወጣትን የመቀነስ ስራ ይሰራበታል ብዬ አስባለሁ። ወደፊት ብንደራጅ ለማስፋፋት እቅድ አለ። ምክንያቱም አንድን ስራ ስትጀምሪ አሁን እሷ ያው የኮሮና ጊዜ ያው ማንም ሰው አይወጣም፣ ማንም ሰው ስለማይወጣ እንደዚሁ ለመደበሪያ ብላ ነበር የሞከረችው። አሁን ግን ሞር ይበልጥ ታለንቱም ስላላት ስኬችም ስለምትሰራ ስዕል መጀመሪያ ስዕል ላይም ትሰራለች። ይሄ ስዕል ማቺ ከሆነ ይሄን ነገር ለመስራት ይከብዳል። ምክንያቱም ስትራክቸሩን በስዕል አድርገሽ ስለምትሰሪው መጀመሪያ ስዕል ታለንት ሊኖርሽ ይገባል። ከድሮም ጀምሮ ስዕል ስለምትሰራ ማለት ነው። ስዕል እስከች ጎበዝ ነች። ስለዚህ አሁን እሱ ነው ሞር የጠቀማት እና ይሄንን ስራ አሁን ብናስፋፋው ደስ ይለናል። ማለት ይሄ በትንሹ የጀመርነው ነገር ስለሆነ ቢሰፋ ጥሩ ነው። ለኮሮና ጊዜ አሁን እንደመደበሪያ ብለሽ ማለት አሁን ብዙ ሰዎች ታለንታቸውን ውስጣቸው የተደበቀ ነገር የሚያወጡት የሆነ ፕሮብሌም ሲሆን እና የሆነ ወይ አትወጡ ምናምን ሲባል እና ግን አሁን ወተሽ ምን ብትይኖሮ ያንን ታለንት አታወጪው። ምክንያቱም የሚያግድሽ ነገር የለም። ስለዚህ እሷም በትንሽ ነገር ነው የተነሳችው፣ ታለንቱንም አወጣች። ስለዚህ የተስፋፋ እንዲሆን ደስ ይለናል። የመጀመሪያውን ስራ ስሰራ ሰርታ ወደ ውጭ አልወጣም እና ተጀምሮ ነው ቤት ውስጥ ያየሁት። ተጀምሮ ሳየው ማን ነው እንደዚህ የሰራው ምናምን አልኩት። ይሄ ነገር እዚህም ለካ እንደዚህ ይሰራል አልኩኝና በጣም ገረመኝ። ከዛ እችኛዋን ነበር የሰራችው የመጀመሪያ እና የዛን ጊዜ በደንብ አላለቀችም ነበር እንደምታያት። አሁን እቺ እንጨቷ ራሱ አልታሸም፣ ብሩሽ አልነካውም ማለት ነው፣ እጅ ያላረፈባትም። ስለዚህ እችን የሰራችው ልክ በምትሰራ ሰዓት ስዕል እንደምትችል አውቃለሁ። በእርግጥ ግን እዚህ ላይ ደግሞ ታለንቷን ስታሳይ በቃ እች ልጅ የሆነ አላማ አላት የሚለው ሀሳብ መጣልኝና እኔ ከእሷ የተማርኩት ውስጣችን የተደበቀን ታለንት ማውጣት እንደምንችል ማለት፣ ሁሉም ሰው ሲፈጠር የራሱ ታለንት አለው የራሱ ችሎታ አለው እና ግን ያንን ነገር ሊያወጣበት የሚችለው የሆነ አይዲያ የሆነ ሀሳብ ሲመጣለት ነው እና እሷ ታለንቷን ስላወጣች እና እኔም በዚህ ስራ ሞር እየተሳብኩ ነው። እንግዲህ ከወንጌ ጋር የምንተዋወቀው በስራ ባልደረባነት ነው።
ወንጊ በጣም ተሰጥቶ ያላት ወጣት ናት። በጣም ጎበዝ ናት። በተለይም ደግሞ አሁን እዚህ ከመምጣቷ በፊት እኛም ተሰጥቷን ያወቅ ነው ወይም ዳጋጣሚ ነው። በተለይም በቢሮአችን በሚዘጋጁ ኢቨንቶች ዝግጅቶች ላይ እሷ ቅርጻ ቅርጽ ስራዎችን በደንብ አርግታ ትሰራለችና የምንሰራቸውን ቅርጻ ቅርጾች እዛ ላይ ነው ማየት የቻለውና እንዴ እንደዚህ አይነት ተሰጥቷልሽ እንዴ እናም ብለን ሁሉም ሰው ሁሉም የ መስሪያ ቤቱ ሰራተኞች ተገረሙባት በስራዋ ማለት ነው። በተለይ እንደዚህ የዲኮር ስራዎችን ምናምን በደንብ አድርጋ ነው የምትሰራው። ጥበብ በተሞላበት መልእክት ኢቭን የሚያስተላልፍበት አንድ ኢቨንት የተዘጋጀውን አላማ ኢቭን ይገልጻል ብላ ያሰበችበትን ነበረ ቅርጻ ቅርጹን ሰርታ ስታሳየ ነበረውና በጣም ጎበዝ ልጅ ናት። አሁን ደግሞ ያው በትርፍ ጊዜዋ በዋናነት ስራዋ የኮምፒውተር ባለሙያ ናት። እኛ ጋር የዲግሪ ምሩቅ ናት። ሶሻል ሚዲያ ላይ ትሰራለች። እንዲሁም ደግሞ የኮምፒውተር ጥገናዎችን ሜንቴናንስ አገልግሎቶችን ነው የምትሰጠው በእኛ ቢሮ ማለት ነው። በዋናነት ስራዋ ይሄ ነው። እነዚህን የክር አርቶቹን የምትሰራው በትርፍ ጊዜዋ ነው። ከስራ ጊዜ በማይነካ መልኩ ነው እየሰራች ያለችው። አሁን በትርፍ ሰዓቷ ከስራ ሰዓት ውጪ ማለት ነው እየሰራች የምትገኘው። እንግዲህ ከስራ ሰዓት ውጪም በምትሰራው አንዳንድ ነገሮች ላይ እያመጣች ስታሳየን የስትሪንግ አርቱን ስታሳየን በጣም የሚደነቅ ጥበብ ነው። እውነት በእውነቱ ለማየት ያየነውን እንትን ማመን ያቃተን ማለት ነው። ምክንያቱም ይሄ ደግሞ ሌላ ነው። ራሱ ተሰጥቶ ስኬች አርግታ የምትሰራቸው ቀለማት፣ የምትቀባቸው ቀለሞች ኢቨን በቃ በደንብ መልእክት የሚያስተላልፉ የስዕል ስራዎችን ነው በክር አርት አድርጋ እየሰራች ያለችው። እንግዲህ አሁን ላይ እኛም ለማበረታታት ብለን የሰራተኞቹ የእሷን ስራ የሆኑትን ገዝተናል። እኔም አሁን ለስጦታ በሚውል መልኩ ገዝቼ ለሰው ሰጥቻለሁ እና የሰጠዋቸውም ሰዎች በጣም እጅግ በጣም የተደነቁት በስራው ሌሎችም እንዲሁ የመስሪያ ቤት ሰዎች የተለያዩ እንትኖችን በሚፈልጓቸው ቅርጾች፣ የኳስ አርማዎች፣ የማንቸስተር ሊቨርፑል ሁላ ሳይቀር ማለት ነው የእነሱን ሁላ ቅርጻ ቅርጽ ሰርታ በምትፈልጊው ለምሳሌ ሰዎች በሰጧት በፍላጎታቸው ትሰራላቸዋለች ማለት ነው። አሁን ያው ወደ ቢዝነስ ስራውን ቀይረዋለች። ከዚህ በላይ እንግዲህ የምንጠብቃት ልጅ ናት። ከዚህ በላይም ነገ ወደፊት ትልቅ ቦታ ትደርሳለች ብዬ እምነት አለኝ በሷና በጣም ጎበዝ ልጅ ናት። እንደነዚህ አይነት ሰዎችን ያው ማበረታታት አለብን። በተለይም እነዚህ የአርት ጥበቡን ከማሳደግ አንጻር እንደ አስተዳደርም እንደ ሀገርም እንግዲህ ያሉንን ነገሮች ማውጣት መደገፍ ይኖርብናል ብዬ አስባለሁ። እንደ አስተዳደር ደግሞ እንደዚህ አይነት ነገሮች እጥረት አሉ። ለምሳሌ እንደዚህ አይነት ስራዎች ላይ ብዙም የምታየው ነገር አይደለም። እሷም ያው አጋጣሚ እንትናለች እንጂ እንደዚህ ራሱን የቻለ ነገር ኖሮ የሚወጡበት የሚያወጡበት ነገር እንደ ማዕከል ነገር ብዙ የተቋቋመ የሚሰራም ራሱ በግለሰብ ደረጃ ህብረተሰቡ እንደዚህ አይነት ሰዎች ማበረታታት መደገፍ እንግዲህ እዚህ ላይ ትኩረት ይሰጥ። በጣም ቀላል ነገር ነው። ዋናው ኢንተረስትድ መሆንና ፍላጎቱ ካለ የትኛውም ቦታ ላይ መማር ይቻላል። ሞር ደግሞ መማር የሚፈልጉ እንደዚህ ካሉ ለማስተማር ፈቃደኛ ነኝ፣ ማስተማር እችላለሁኝ። እንዲሁም ደግሞ መማር ለሚፈልጉ ኦር ደግሞ ይሄን ነገር ለመስራት የሚፈልጉ ዩቲዩብ በመመልከት ብቻ ጥሩ ስራዎችን መስራት እንደሚችሉ ቱቶሪያሎች አሉ። በጣም ጥሩ የሚባሉ ቱቶሪያሎች አሉ። እነሱን በመማር ከዛ ደግሞ ያው ራሳቸው ነገር ክሬቲቭ የሆኑ ክሬት እያደረጉ መስራት ይችላሉ። እንግዲህ ደንበኞችሽ በአጠቃላይ እነማን ናቸው? እስካሁን እንግዲህ በቢሮ አካባቢ ነው። ከቢሮ ውጭስ? ያው ከቢሮ ውጭ ያሉት ከስተመሮች በጓደኞች የሚመጡ እንዲሁም ደግሞ እንደነገርኩሽ ቴሌግራም ቻናል አለኝ። እዛ ላይ የምለቃቸውን ፎቶዎች በማየት ያው በማውቃቸው ሰዎች ያሉ ናቸው እስካሁን ያሉ ያዘዙኝ ማለት ነው። እኔ የማውቃቸው ጓደኞቼ እነሱ የሚያውቋቸው ማለት ነው። እንደዛ ነው። ስለዚህ እነዚህ ነገሮች የሚሉት ለስጦታ ግርግዳ ላይ ለመስቀል ሌላ ስለምን ይሆናል? ለውበት ነው። ቤት ማሳመሪያን የሚሆኑት ግርግዳ ላይ ለመስቀል፣ ቢሮ ላይም ለማድረግ ሎጎም ይሰራል፣ መልእክት ማስተላለፊያም እና ያው ሞር ደግሞ የሚያምረው በምስማርና በክር መሰራቱ ነው ውበቱን በጣም የሚያጎላው ማለት ነው።
እንግዲህ ለሌሎች ደግሞ ስራዎችም እንደዚሁ ተሰጥቶም እንዳለሽ ነው የነገሩ የሥራ ባልደረቦችሽ። ዲኮሮችን የተለያዩ ነገሮች እንደዚህ ኢቨንትም ሲኖሩ በቀላል ነገር ወጪ በማያስወጡ ነገሮች ተሞካከረ ያለሽ እስቲ ምን ሰርተሻል? ብዙ እንደዚህ ነው ብዬ እንትን የምለው የለም። በርግጥ ግን ቀለል ባለ ነገሮች ያው ዲኮር ማድረግ እንደነገርኩሽ አርት ስዕሎች ምናምን እወዳለሁኝና ቢሮ ላይም አንዳንዴ ኢቨንት ሲኖር ምናምን ዝም ብሎ ዲዛይን ጌጦች ምናምን ሰርተን እንትን እንላለን። እንዲሁም ደግሞ የሆነ ሰርግ ላይ አንድ ዲኮር ሰርቼ ነበረ ከጓደኛዬ ጋር ሆነን ማለት ነው። አብረን የሰራነው ዲኮር ነበር ቀለል ባለ ያው ከዛ ውጪ በቃ ኢቨንቶች ላይ እንግዲህ በሰፊው እንጠብቅሻለን። ወደንልሻል እኛም ያው እኛም ኦርደር እናደርጋለን። አመሰግናለሁ። እሺ ወንጌልዬ እጅግ በጣም እናመሰግናለን። እሺ እኔም በጣም አመሰግናለሁ። የዛሬው የብርቶቹ ፕሮግራማችን ከወንጌል መረድ ቤት ነበረ። እነዚህን የክር አርቶች ነው እየተመለከት ነው። እንደነዚህ ያሉ ታዳጊ ወጣቶችን የያዙትን የጥበብ ስራ ልንጠቀምባቸው ይገባል። እኛም ዝም ብለን አልወጣንም። ያው ኦርደር የምንፈልገውን ዲዛይን ኦርደር አድርገን እንወጣለን። እንግዲህ ጨርሳ ታስረክበናለች ማለት ነው። በጣም ነው ደሳስ የሚሉ ነገሮች ነው ያለው። ወደፊት በትልቅ ነገር ነው የምንጠብቃት ወንጌልን። እንግዲህ የዛሬው የብርቶቹ ፕሮግራማችን ይህን ነበረ የሚመስለው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ነጃ ተገኔ፣ በካሜራ አዳነ ለማ፣ እስካሁን አብረናችሁ የቆየ ነው። ሳምንት በሌላ የብርቶቹ ፕሮግራም የምንገናኝ ነው የሚሆነው። መልካም ጊዜ፣ መልካም ቆይታ። Thank you.